መሳቀና መሳለቅ ያደረጋችሁኝ አይደለም? አሁን ችግር የተፈጠረው እዛ ጋ ነው። ልክ ስንጋባ አንተ በምትፈልገው መንገድ ስላልጮኩ ነው። እኔም ብለው ግን ኢቢኤስዎች ሳንሱር ቲም ፕሮግራም ይሄ ይመጥናል ወይ ይሄ መሰራት አለበት ወይ ይሄ ትክክል ነው ወይ ሚል ያላችሁም ቲም እንደምትወይት እንግዲህ ያው ዳኞቹ ሰላም ይላችኋል። ከዛ ከመድረኩ ቀጥታ ይወርዳል ማለት ነው። ብዙ ሴቶች ለግንኙነት ይፈልጉኛል ብልት ያበራል። እንደው ምናልባት ያው ካንተ ጋር ወሲብ ካደረጉ ማለት ቦግል የሚል ልጅ ለምን ደስው ከሆነ እንግዲህ ምን አይነት ከለር ነው የሚያበራው? ሰላም ሰላም ውድ ቤተሰብ ሹክር ሶታ እንዴት አላችሁ? እንዴት ቆያችሁ? ሁሉ ሰላም ሁሉ ፏፊሽ? እኛ አለን የተመሰገነው። ትንሽ ጉንፋን ነገር ቢጤ ነገር እያስተቃየኝ ነውና ለድምጼ በጣም ይቅርታ ጠይቃለሁ። በዚህ ቪዲዮ ላይ ትንሽ ከተነፋነፍኩባችሁ ያዝ ያደረገው መኪና ኮንኩባችሁ እንግዲህ ካሁኑ ቀድሜ ይቅርታ ለመጠየቅ ፈልጋለሁ እንዳይደብራችሁ ለማለት ነው። ለዚህ ቻናል ዲስኮራችሁ እንግዲህ ሰብስክራይብ ማድረጋችሁ እንዳረሱ። ያው ሁለተኛው ቻናል አብዛኞቻችሁ የመጀመሪያው ቻናል መስሏችሁ ሰብስክራይብ እያረጋችሁ አይደለም የምታዩት። እርግጠኛ ነኝ ሰብስክራይብ አለ እርግጠኛ ነኝ ሰብስክራይብ አለ አረጋችሁ እስኪ ቼክ አድርጉ አላልኩ። የትላንትናው ጥያቄያችን እንግዲህ መልሱ ሀ በብር ተሳፈረች ነው። ብዙዎቻችሁ ጠላ ጠጧለች ሸውዳችኋል። ጌሾም ያው የተያዘ ነገር ስላለው ማለት ነው። ብቻ በብር ተሳፈረች አዶናይ ቲዩብ መልሶታል። እስቲ የዛሬው ትንሽ ጫን ያለ የሁላችሁንም ማሴት ማወቅ ፈልጋለሁ። ምን ይላል? ጦርሶ ቢሆኑ ምን ያደርጋሉ? ባለፈው ዓመት ለጓደኛ 40 ሺህ ብር አበድረ ከዛን ጊዜ ጀምሮ ለመክፈል ፈቃደኛ ባለመሆኑ ጓደኝነታችሁ ተበላሽቷል። በተደጋጋሚ እንዲከፍል ትለምኗለ። ቢያንስ 20 ሺህ እንኳን እንዲሰጥ መለመን ትጀምራል። ምክንያቱም የገንዘብ ችግር ውስጥ ነህ። ጓደኛ የዚያን ያክል ገንዘብ መጠን የለኝም ይልካል። ነገር ግን ቀሪውን እንደማትጠይቀው ቃል ከገባህለት 15 ሺህ ብር ሊያገኝ ልህ እንደሚችል ይነግራል። ከመቀበል ውጭ ምንም አማራጭ እንደሌለ ይሰማል። ገንዘቡን በቀጥታ ወደ ባንክ እንዲያስገባ የባንክ አካውንትን ትሰጠዋለህ። በማግስቱ ጠዋት ከእንቅልፍ ስትነቃ ስልክህን ቼክ ስታደርግ አካውንት ውስጥ 150 ሺህ ብር ገብቷል ይላል። ደንግጠህ ደጋግመህ ቼክ ታደርጋለህ። እውነት ነው፣ በእርግጥም 150 ሺህ ብር ገብቷል ማለት ነው። ስልክህን ይዘህ ከተኛበት ቀና ብለህ ሚስ ኮል ስታይ ከ30 ጊዜ በላይ ተደውሏል እና ከ17 የሚበልጥ የጽሁፍ መልእክቶች ታገኛለህ። ሁሉም ሜሴጆች ከጓደኛ ናቸው። ተሳስቶ 10 ጨምሮ እንደላከልህና ገንዘቡ እንድትመልስለት እየለመነ ነው። ስለዚህ እርሶ ቢሆኑ ምን ያደርጋሉ? አንደኛ መልሰ 135 ሺህ ብሩን ትልካለህ። ሁለተኛ ያበደርከውን 40 ሺህ ብር ትወስዳለህ። ሶስተኛ ሙሉን 150 ሺህ ብር ትወስዳለህ። አራተኛ ስልክህን አጥፍተህ ሌላ ቦታ ትሄዳለህ። ምንድን ነው የምታደርጉት? ፈጣሪ ጠላታችሁ ነ 40 ሺህ ብር ቅርጥፍ አድርጎ በልቶ ላሽ ያለውን በእጃችሁ እንደዚህ ሰጥቷችኋል። ምን ታደርጋላችሁ? ሽኩርቱታ ምን ታደርጋላችሁ? 15 ሺህ ብር ቀንሺ 30 ሺህ ልሰጠው፣ እኔ ቃሌ ልጠብቅ፣ እሱ ቅድሚ ያልጠበቁን ቃል ያበደርከውን 40 ሺህ ብር ትወስድ፣ 40 ውስጥ እንጂ 110 ልሰጠው። እሱን ሰይጣን እኔን መልአክ እዚህ ጋር ያደረገኝ ነገር ምንድን ነው? ብድር በምድር ነው መጸለይ ነበረበት። እጄ ላይ እንዳይጥልህ፣ እጄ ላይ ጥሎሃል አንዴ ተመሳሳይ ትሪትመንት ታገኛል። የሚደብሩ አይመስለኝም። እሱ ራሱ እሱ የሰጠውን ተመሳሳይ መስተንግዶ እኛም እናስተናግዳለን። ምን ልታዝ ወንድሜ? 150 ሺህ ብር ታገሰኝ። አንድ ነገር በጣም ማወቅ ያለብን ነገር በህይወት ሳለን ብናደርጋቸው እያንዳንዱ አድርጊታችን እዛው በዛው እንደዚህኛው እዛው በዛው እጅ በእጅ እዛው በዛው ባንቀጣጣበት ባንከፍልበት ራሱ በኋላ ላይ የሆነ ሰዓት በሆነ በሌላ ነገር መልሶ ማግኘቱ አይቀርምና። ደስታ ከረሜላ ጥራትና ደረጃውን ጠብቆ ከእጅ ንክኪ ነፃ በሆነ መንገድ የሚመረትና ለጤና እጅግ ማን ነው ደስታ ከረሜላ ትዝ የሚለው እነዛ ጥሩ ጊዜያት በሎሚ አድርገን ምን ኮመኮማት ያነዛ ጥሩ ጊዜ። አሁን እኮ ኢዝነሽ ኬክ ነሽ እንቁላል ዳቦስ ምና ድሮ እኮ በቃ ለመዝናናት ትፍታት ለማለት ያን ልሜዱ ላይ ይጠብቅብን። በቃ ደስታ ከረሜል ተስማሚ በኃይል ሰጪ ግሉኮስ የበለጸገ በ9 ልዩ ልዩ ጣዕም የሚዘጋጅ ደስታ ከረሜላ ለልደት፣ ለሰርግ፣ ለስጦታ ደስታ የመልካም ፍቅር መግለጫ ደስታ ከረሜላን ይቅመሱ። በጣም ይረካሉ፣ በፍስሐም ይሞላሉ። ደስታ ከረሜላ ከረሜላ ከበላም በኋላ በፍስሐ መሞላት ማን አይፈልግም? አሁን ግን የት ነው ያለው ደስታ ከረሜል? ከደስታ በኋላ ሮያል ከረሜላ መጣ። እሱ ማውሌት እንዳለ አይታወቅም። እቺ ክሊፕ ትዛለቻችሁ? ሽኩርቱት ከመድረክ ላይ ባሏ ነው አሉ ናፍቅሽኛል ለይ ቤት እንሂድ ብሎ ነው ማለት። ሴቶች ይሄን ያለው በቃ ፍቅር ባሉሽ እንደዚህ ካልወደደሽ ከመድረክ ከስራ ራሱ ስራ ላይ ሆናሉ ኤኒታይም የደረሰ ፒክ አርገኝ ብላው ነው እሷ ራሱ የእሷም ጥፋት ነው። እሱ ደግሞ በቃ ከስራ ላይ በደግ አርጓት
أبيت كالي دنو بيتا كريستيان ستيت روني ميلو ليج أبيت يتبقنا كونا منو زغية يت إذا كنت تسألوها، نيجانون دي بيت كريستيان كل فعله. فكرة يا بيت سوتشا اللي تستوى وسدا، ملكين كايو ولا وانو فكرنا بابا اللي سيجمرو. هيدو ميشا اسمع شو تقولك النهات النابض أنت ذاكوش ملا في اللفت أنا اللي جاتشين كونجو ملكة ملكة مالين هنا لوندن ومين ما تشي استلنا مسامو أنت ثين التروس وماني تواراس وعندنا غيرنو عندو اللي جانش لما قوات مين يصل بار ما جمرة ما كنا اللوري قبل ما كنا عمرو كتر أنا ملاشو جايز قدرو دسيرة إثيوبيا وستيالو يا ما كنا كتر سنتلو أتاك ملاشو يا أستي جوجل أرجوت ولا تشاي ترانسبورت ميستير ولا تنون داوت أو ريبورت كهونا كلهم yeah. هي موتور سايكلو باجاجو ايسوزو نعم تدمامرو مالت كلهم لايك فيكل ميبالو مالت من دال تدمامرو انا لا تقول 2 مليون نبر ولا شالي اون انكون تامر راس ميبال شي زنبل 4 مليون نارغو يا مالت ماكينه يالو سو قطر سنت اندونا اسوت 4 مليون اسونم هي باند بيت 4 ماكينه ينورال ليلا سم ماكينه منام يالو على منام مالت باچرو متى مليان جايز انا ماماي يا ماكينه اللي لو بعدنا من على غرام يالش ولج من على شي لا هي بتعم بتحسب يالبت قداي نو سيزوشي من حساباجي تماكروبت حساب استيتاچون ستير سيرفرس سيرفرس ذا وسط لوست بقياس منامن اورتنا توايتاچو مچرشا وسانياچو نيغرون غير 4 مليونونم شير يارجن انلورالن كونم طرو ارو يهونال يشالك ايش غري لو وك وك طلا طلا تاكسي تاكسي باص باص وكالاچو منكرون انجي دي وزيرت دي نو ودتي تاول تلالا ذا لاست غورشا وي نسيتو شكن متانسو تانسا سي ليال من دنات جان عندكين انت غروس وات لماري وي نسو مالا نسا بندزي بجوجو برازر منش اندزي داغو سياله سيول عارف مشرّو غاس كيدرس هي تمره نو اندي مشرّو تشو سيتال ميزو تشو زوا تشاو تاچو بقا اوكي ميزو تشي مغورارس بروجرام بتفطرو وين بفطاري اچر يونو سوچ يونه ماكاكاشا تزغايتولاچوال قدامه ايلس لاسي اچر يي بيونوم لرجم غزي ايتيوبيا ناستدادروال تيدي افرو دمو رجم سيت بماغبات تكسوال እውለትሎ ሁለተኛው አጭርነት በልጅነት የተመጣጠነ ምግብ ባለማግኘት ምክንያት የሚመጣ አጭርነት ነው። እዚህ ላይ እኔን በመሳሌነት ማንሳት ይቻላል። የሚገርማችሁ ነገር የኔ ታናናሽ ወንድሞች ሰማይ ተቀሰረ ጃጅሞች ናቸው። አባቴ ደሞ ጽማሪ ከተረገለት ዋለት ወለዱ ስለሆኑ ነው። የኔ ቢጤ አጭር ከሆነናችሁ የኔ ቢጤ አጭር ከሆነናችሁ ብቻኛ መጽናኛችሁ ከናንተ የባሰ አጭር ፈልጋችሁ ጓደኛ ማድረግ ነው። አሁን እኔ አንድ አጭር ጓደኛ አለኝ። ወይኔ ቁመቱ ወይኔ ቁመቱ ወይኔ ቁመቱ እኔ ከሱ አንጻር ሲታይ የባንዲራ ምሰሶ ነኝ ይመር ማለት ይሄ የማዘን ዳኞችም ይዙት ያውለበሉት ይሄ ጓደኛዬ በቁመቱ ምክንያት ለረጅም ዘመን ለግማሽ ክፍለ ዘመን ያክል በድንግልና ተወስኖ እንዲኖር ተፈርዶበታል። አሁን በቅርቡ እንዴት እንደጀነጀናት አላውቅም እንዴት እንዳሳመናት አላውቅም በስለት ይሁን በስለት የሆነች ቆንጆ ዘለግ ያለች ልጅ በእጁ ገብታለች። የቦቂ ወጎች በቃ አይጠገቡ ዝገት ጀማ ከቤቱ ሳይወጡ የሚሰሩ ስራ እየፈለጉ ነው። አህ እንግዲያውስ ትክክለኛው ቦታ ላይ ነው ተከተሉ ማፍላት ተቀማጥ ተማጣ በቃ አትሩ አላ ትረሳ ተበቃ ማኑ ተበቃ ግን ትንሽ ከቤት መውጣት ያለው ይመስለኛል ሰርግ ቤት ይሄን ባህል የሚያቅ ማን ጉሮሮ አንሳሪ ጉሮሮ አይቆጠሩ
7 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
زاتي سوست تيت غبا اس بولت تيت غبا 11 በእግሮችሽ መሃል በሚመስሉት ጣውላ ይግባብሽ 40 ሄሎች ጨጎል ከፊትም ከኋላ አሜን የገዛሽ ዶሮ ከእጅሽ አምልጦሽ በሱዳን ያርግና ዘሎ ግብጽ ይግባብሽ አሜን ጣራ ላይ ስትወጪ መሰላል ወርቆብሽ በአል ሳታከብሪ ጣራ ላይ ያውልሽ አሜን ቀብዴ ከፈልሽበት የኪራዩ ቤትሽ ከጣራ ሳትወርጂ በአይነሽ ያያየሽ ጨምሮ ይከፈለ ተከራይ ይግባብሽ አንዴ አይ ጥሩ አይደለም ሽኩርቱታ ጥሩ አላኩላት የዘንድሮ ደላላ መኪናው ግባው ለሳምንት አምኑ እዛ ጋር እንት ከረከረኝ አልፈልግም አሪፍ መኪና ነው በቃ አይችል አሪፍ አሪፍ ታው ዳንተ የሚሆን አላ ቤተሰብ የሚሆን ነገር እኔ ማይሆን ነገር ለማጥፋት በቃ አሪፍ መኪና ነው ያው ዜሮ ሲ ኖ አረ ያው እስኪ መጀመሪያ ና ያው ግባና ቁጭ ብለህ ያው እንታ ካልተመቸ ችግር የለው ይመቻል ተወደዋል ግባ እስኪ ንጫው መከመጃ የለውም በር ደገፍ ብለህ ዘመዳለህ እንዴ ወደ ጎን ወሩስ በር በዛ ጋር ቆል ፈዚ ጋር መግቢያ ነው በጋራ ያተጠቀማለ በቃ ወርቀን ዘጋ ተቀመጣለ እንዴ ማውለቅ ፍሬን አይስጥባ አይታ ፍሬን ምን ያርግልሃል እጅ እግር ወጣ አርጋ መሬት ማያ ወይ እግር ጎሞስ ተከተዋል እንደ ሳይክል ነው ታው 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 ግን ታው አረ አሪፍ ቃኑ አንተው ስለም እንዳይመጥን ይለ ለቤት ሰብሽት ብዬ ነው እስከዛሬ አቆየው እሺ ማሳውቱስ አ ምን ታረጋለ በዚህ ጋር ነው አይደል እንዴ አጣው አዋራይ ከላከለለ ለሰው ታስባለ እንዴ ራይ ለሰራበት አረ እራስን ተካክ ምን ታረጋለ ሻለ ለምን ነው ለሰው የምታስብ ይሄ ማርሽ አለው ምን ተፈልጋል ማርሽ አዎ አይሰራም ማርሽ አይታ አገባ ችግ ምን ያደርግልሃል በቃ አንተ አንዱ ይገባ ይሄ አንዱ በቃ ይገብቷል ይሄ በቃ እሱ እንዳነከው በቃ ባንድ በቃ ነው ችግር የለውም በቃ ትገፋዋለህ ገዛው በቃ ችግር የለውም የደላላችን ከሸጠ ማይሸጠው መኪና የለም በቃ قلت يا لوري يا جلسي دقابي አበሰግለ ላራ ወላ አገነተው ለ የራሱን ብራስትሪ እየሰጠት ድጋሚ እቺ ብራስትሪ ምንድነው ተበላ ይብቃቸው ድጋሚ ለምን እንደሚስፋል ገቦ ማጀለስ
ንፍሮ ምድጃ ላይ ይላል ግንፍል ግንፍል ንፍሮ ምድጃ ላይ ይላል ግንፍል ግንፍል እንደገማ ንፍሮ ምድጃ ላይ ይላል ግንፍል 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 ሲል ግንፍል ግንፍል ሲል ግንፍል ግንፍል ሲል ብለው ውድበስ ብላ ደስ ይላል። ብዙ ሴቶች ለግንኙነት ይፈልጉኛል። ብልት ያበራል። ግን እንደው በመጀመሪያ እንደካሁን ቀደም በተለይ ብልቴ ያበራል መላእክቶችም እንደዚሁ ቴፕ ከፍተውልኝ መዝሙር ሰማለሁኝ የሚል ሐሳብ አንሸራሽራ ነበርና በርካታ ተመልካቾች እንዴት ሊሆን ይችላል የማውሸት ነው ለናምን አንችልም ያሉ በጣም በርካታ ሰዎች ስለአጋጠሙ ስለሱም አንዳንድ ነገሮች ትለኛለ። ግን ከዚህ በተለይ ከብልቴ ያበራል ጋር በተያዘ ሴቶች ከውጭ ሀገር ጭምር እየደወሉ ካንተ ጋር ወሲብ ማድረግ እንደሚፈልጉ ሰማሁኝ። እውነት ደውለው ወሲብ እናድርግ ያሉ ሴቶች አሉ? እውነት ነው ግን ያው እኔ ስልኬን ማን እንደጠለፈውና እንዴት እናንተ ጋር እንደደረሰ ባላቅም ምን አለ እኔ ያው ያወራሁት እግዚአብሔር በህይወቴ ላይ የፈጸመውን ነገርና እኔው ላይ ያለውን ነገር ያየሁትን ለኔ ማቅራቢያ የሆኑ ሰዎች ያዩትን ነገር ነው ከልጅነቴ ጀምሮ እንደ ምስክርነት ወደ ሶሻል ሚዲያ ለሰዎች ያስተምራል ብዬ ያመጣሁት። ግን አንዳንድ ሰዎች ያው ይሄንን ብዙ የተማሩ ነው ብራዘር ቀጥል አንተ ብቻ ቀጥል ሰግጠ እኛ ብዙ የተማሩ ነው ስለኛ አታስብ። የፈጠረውን ነገር ወይንም ደግሞ እግዚአብሔር የሰጠኝን የጸጋን ስጦታ ወደ ሌላ መንገድ ትርጉመው ለተለያየ ነገሮች ይሄ ጸጋ ቆያ ነው እግዚአብሔር የሰጠኝ ጸጋ ያልከው ለምን ነው የሚያገለግለው? መብራቱ ምን ነው ይደግመው? ለሰፈር ሰው መብራት እንድትሆን ነው? መብራት ሲጠፋት ወለቅ አርገህ ምናምን ወይስ በምን በኩል ነው የጸጋ የሆነው ነው? እሱን ትንሽ ሰዎች አሉ። ግን እኔ ደግሞ እንደዛም ሆኖ አንደኛ እኔ መንፈሳዊ ሰው ነኝ፣ የአንድ ቤተክርስቲያን መሪና አገልጋይ ነኝ። ምእመናን ከስሬ አለ እንዲህ አይነት ውጥንቅጡ የወጣ ወሬ እያወራ ነው መስመረው። ስንቱ በአንተ መሪነት ጠፋ። በዚህ አይነት ባለትዳርም ነኝ፣ የሁለት ልጆችም አባት ነኝ። ለእንደዛ አይነት ግብዣ ዝግጁ ወይንም ደግሞ ሙሉ ለሙሉ ፍላጎት የለኝም። ግማሽ በግማሽስ አፋፍ ማለት ነው እንጂ ነገሩ እውነት ነው። በጣም ብዙ ተስፋፍቶ የሆነ በጣም በቃ በተደጋጋሚ ደወላል ይጻፋል፣ ግን እነዛን ስልኮች ብሎክ ነው ማድረጋቸው። እንደው ምናልባት የወሲባዊ ጥያቄዎች ወደ አንተ ሲመጡ እንደው የብልትህ ማብራት ስቧቸው ነው ወይንስ እንደው የተለየ ነገር ይኖራል ብሎ አስበው ነው ሴቶቹ ወደ አንተ ሊመጡ ይችላሉት? ያ ነገር እኔንም አልገባኝም ለምን እንደዛ እንዳሰቡ በዛ መንገድ ምን እንዳለ እኔ አላስብም። ኢቨን የፈለከውን ያህል ገንዘብ ምን ከፍላለን ለሆነ ሰዓት ነው የፈለከው ከተማ ላይ የፈለከው ኢንተርናሽናል ሆቴል ላይ የፈለከው ቦታ ላይ መኪና ይላክላል ብዙ ነገር ነው የሚባለው። ሽኩር ስለታ በዲ ግራ ይገባ ይሉት እንዴ በደ ነው ይወራ ያለው ከምሩ ነው የት ቀልድ ነው የሚለውን ቦታ እየጠበኩኝ እኮ እስካሁን እየሄድን ያለን እንዴ አመረረ እንዴ በዛው ለዛ ነው ጥያቄዎች ሙሉ ለሙሉ እኔ ፈቃደኛ አይደለሁም። ግማሽ በግማሽ ነው ሰማንሱ። ሌላ ወደ ሶሻል ሚዲያ አምጥቼ ያወራሁት እግዚአብሔር በህይወቴ ላይ ፈጠረውንና ጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ብጽዕት ቅድስት ድንግል ማርያም ያደረገችውን ተአምራት ለማውራት ነው እንጂ ለሰዎች ምስክርነት እንዲሆን ነው እንጂ ወደዚህ አቅጣጫ ይመጣል ብዬ አላሰብኩኝም። እንደው ምናልባት ያው ካንተ ጋር ወሲብ ካደረጉ ማለት ቦግል የሚል ልጅ ለመውለድ አስበው ከሆነ እንግዲህ አላቅም። ይሄ ነው እንግዲህ ያው ክብራት ተመልካቾቻችን ያው እሱ ማለት ዳርና የሃይማኖት መሪ ስለሆነ ደቀቅ አድርጉት። እኔም እኛም እንደዚህ ግጅ ክፍል ማለት እንወዳለን ማለት ነው። እኔ አንድ ጥያቄ አለ ለአንተ ወንድሜ። ምን አይነት ከለር ነው የሚያበራው? ዋርም ነው የሆነ ኩል ነገር ነው ወይስ RGB ምናምን ቦግልም ቦግልም? ሌላው ጥያቄ ደግሞ ሁሌ እንደበራ ነው ወይስ ስፈልግ ነው የምታበራው? ሌላው ጥያቄ ደግሞ ያው የታወቀ ነው ኢትዮጵያ ሀገር ያለው የመብራት ችግርና አንተስ ጋር ይጠፋል ወይ? ኢትዮጵያ ማለት ሲጠፋ አንተም ይጠፋል ወይ? እነዚህ ጥያቄዎች በዚህ ኮመንት ላይ በዚህ ቪዲዮ ስር ከስር ኮመንት ላይ ሰፋ አድርገህ ትመልስ አሪፍ ነው። በትላንትና ሁለት እንግዲህ የባለ ሀገሩ ምርጥ የመጨረሻ ፕሮግራም ተደርጎ ነበርና በዛም ላይ ሶስተኛ የወጣው ስማይል እንግዲህ ትንሽ መነጋገሪያ ሆኖ ነበረ። የ250,000 ብር ሽልማቱን ሳይቀበል ከመድረክ ወርዶ ነበርና ሶስተኛ ደረጃ ላይ የውድድሩ ፈታኝነት ያደረገውን ነገር ነው የምነግራችሁ። እኩል ነጥብ ያመጡ ሁለት ተወዳዳሪዎች በዚህ ውድድር ላይ ተገኝተዋል። ስለዚህ ሁለት
ሶስተኛ የውጣ ተወዳዳሪ ይኖረናል። እያንዳንዳቸው በርግጥ ለአንድ ተወዳዳሪ ነው ውጤ ማን ነው ሽልማቱ የተዘጋጀው ግን ለእያንዳንዳቸው የ200 የ250 ሺህ ብር ሽልማት ይደርሳቸዋል። ሁለት ሶስተኞቻችን ቅዱስ ዳንጤና እስማኤል መሐመድ እስሚት ሶስተኛን ደረጃን በአንድ ላይ አግኝተዋል። እያንዳንዳቸው የ250 ሺህ ብር ሽልማትና እኩል ስራ ያገኛሉ። እንደምታዩት እንግዲህ ያው ዳኞቹ ሰላም ይላቸዋል። ከዛ ከመድረኩ ቀጥታ ይወርዳል ማለት ነው። 2016 ዓመተ ምህረት የባላገሩ ምርጥ ሁለት ሶስተኛ ተወዳዳሪዎች እስፒልና ቅዱስ ዳንቴ ሆነዋል። እያንዳንዳቸው የ250 ሺህ ብር ሽልማትና እኩል ስራ ይኖራቸዋል። እንደዚህ አይነት ውድድር ላይ ያው ፍክክር አይጠፋም። በመሃልም የሚያናዱ የሚያበሳጩ አንዳ ነገሮች አይጠፉም። ሆነም ቀረ ግን ይህ ሁሉ ዓመት እስከዚህ ድረስ ተመጥቶ እንግዲህ በመጨረሻ ሰዓት እንደዚህ ነገሮችን ሁሉ ማበለሻሸት ተገቢ አልነበረም። ምንም ሆነ ምን ራስን ተቆጣጥሮ እዛ ቦታ ለመጡት እንግዶችም ላሉትም ሰዎች ክብር ሰጥቶ መውረድ ነበረበት። ሆኖም ግን ያው ስጦታውን ሳይቀበል ያው በንዴት ከመድረክ ወርዷል። ይሄ ተገቢ አይደለም። በጣም ኢቢኤስ ቲቪም እንግዲህ ሰሞኑን አንድ በሰራው ዝግጅት ላይ ትንሽ መነጋገር የሆኑ ነገሮች ነበሩ። እኔም ብለው ግን ኢቢኤሶች ሳንሱር ቲም ፕሮግራም ይሄ ይመጥናል ወይ ይሄ መሰራት አለበት ወይ ይሄ ትክክል ነው ወይ ሚል ያላችሁም ቲም በጣም ቅጥል ብዬ ነው ይሄንን ቪዲዮ የምሰራው። so bear with me ይሄን ቪዲዮ ብዙዎቻችሁ አይታችሁታል። አላያችሁት ሰዎች ደግሞ 2030 የሚባል የወጣቶች ፕሮግራም ላይ እቺ ቆንጆ ልጅ ቀርባ ነበረ። ቤላ ትባላለች። ቤላ ሰሊና I don't know her real name ታሪኳ መታ ነው ሼር ያደረጋችሁ። ኦልሞስት ሁሉም ኢትዮጵያዊ ሪሌት የሚያደርግበት ታሪክ ነው። ለሱ አይደለም ይሄ ቪዲዮ። ዩ ዲድ ግሬት አም ሪሊ ሶሪ ዲስ ሃፕን ቱ ዩ ይሄ እንደዚህ በዚህ ውስጥ ስላለፍሽ በላ አም ሪሊ ሶሪ እና ይሄ ቪዲዮ ላንቺ አይደለም ላይክ ለምን ተናገርሽ ለምን አወራሽ ልልሽ አይደለም ጃጅ ላረግሽም አይደለም የመጣሁት። እሷም ተናግራለች ደግሞ ላይክ ብዙዎች እናትሽ እንዴት እንደዚህ ትናገሪያለሽ ይሉኛል እኔም ግን ልጅ ነኝ ብላለች። ጀስት ቱ ጊቭ ዩ ዘ ኦቨርኦል ስቶሪ ከእናቷ ጋር ነበር የምትኖረው። እናቷ ክታናሽን እህቷን ሞር ትሪት አረጋታለች። ለሷ ደግሞ ብዙ ስራዎችን ትሰጣታለች እና ስራ ሳትሰራ ከመጣች ደግሞ በጣም ቁጣ አለባት አንገር ይሹ አለባት በጣም ትቆጣለች አለች። እና በጣም ከባድ ጥፋቶች ሳላጠፋ ሳይሆን ጀስት ቲቪ እያየሁ ወይ ቃ ሳላጥብ ምናምን ከጠበቅኳት በጣም ትቆጣለች አለች። ያው ታሪኳ እንግዲህ በጣም ያሳዝናል። እንዳለችም ለብዙ ኢትዮጵያውያን ጓዳ ብዙ ሪሌት የሚያደርግ ቶፒክ ነው እና ቆንጆ መሰናዶ ዝግጅት ነበረ። ሆኖም ግን ትንሽ ተቃውሞ የመጣው የእሷን ስቶሪ የእሷን ታሪክ ኤክስፕሎይት አድርጋችኋል የሚል ነው። ማለትም እሷ እዛ ሊወታ ታሪኳን መናገሯ ለእሷ ምንም አይጠቅማትም፣ እንደውም ወደፊት ላይ ለሚኖራት ህይወት ትልቅ ኔጌቲቭ የሆነ ኢፌክት ይኖረዋል ነው እና በዚህም ውስጧ የተፈጠረ ቁጣ አለ ቤላ ማለት ነው። ባጭሩ ብዙ ኢትዮጵያኖች እያለፉበት ያለውን በጣም መጥፎ ካልቸር ትራውማ አቢዩዝ ብዙ ነገር ደርሶባታል እና እንዳልኳቸው ሪሌተብል ነው። ኢቨን ኮመንቶችን እያነበብኩ ነበር እና በቃ እኔም እንደዚህ ነው ኢትዮጵያን እንደዚህ ነን እኔ ቤተሰቦቼ እንደዚህ አድርገውኛል እናቴ እንደዚህ ደብድባኝ በቃ በጣም ከባድ የሆነ ቅጣት እናደርጋለን ኢትዮጵያኖች። ሰዎቻችን ደግሞ ልጆችን ለማስተማር ሳይሆን የእኛን ቁጣ ለመወጫ እናደርጋቸዋለን። ኤኒዌይ ስቶሪውን ከሰማው በኋላ መጨረሻውን ለመስማት በጣም ጓጉቼ ይበቃ እሺ ከዛ እያልኩ ነው የሰማሁት። ላይክ መጨረሻው ምንድን ነው ኦኬ ምንድን ነው ማስተላለፍ የፈለጋችሁት የሚለውን ለማወቅ ስለፈለኩ ማለት ነው። አት ደ ኤንድ ፕሮግራም የሚጠይቃት ልጅ ወዝ ላይክ ለእናትሽ ደውዬ ነበረ ያ እሺ ከዛ እናትየው ምን አለች እሺ እያልኩ በቃ በጣም በጉጉት ነው የምሰማው። ምክንያቱም ምን ያህል ይሄ ቪዲዮ ልጅቷን አፌክት እንደሚያደርጋት አይ ኖ ምን ቢል ጥሩ ነው እናቷ ስልክ አላነሳችም። ትንሽ ልጅ እኮ ናት እቺ ብታያት እንደውም 21 22 ዓመቴ ነው ብላለች። ግን ስትታይ እንደውም ስታወራ ምናምን ንግግሯ 17 ዓመቷ 18 ዓመቷ ነው የምትመስለው። ትንሽ ልጅ ናት። በጣም ደስ የምትላፏ የሚጣፍጥ ብሬስ ያደረገች ልጅ ናት። እዛ ምን አለ እናቷን ጠይቀናት የእናቷ ያለችው ነገር ካለ ቪዲዮ ላይ እናስገባለን። እዛ ቪዲዮ አለቀ። በቃ ስላያችሁ እናመሰግናለን። ሰላሙ በቃ በቃ አለቀ። ቪዲዮ አለቀ። አንድ ፕሮግራም ስንሰራ ለኢንተርቴንመንት ነው ወይ ለማስተማሪያ ነው ወይ ብላችሁ ትጠይቃላችሁ? እንደዚህ አይነት ቲም አላችሁ? ከሁለት ቀን በፊት ነው ያየሁት ቪዲዮን። ላይክ ቪዲዮ ልስራ አለስራበት እያልኩኝ በጣም እያሰብኩበት ነበር እና ምክንያቱም ለእነሱም ፕሮሞት ማድረግ ነው ይህን ቪዲዮ ስሰራላቸው
ንግግር በጣም ስላበሳጨኝ ሌሎች ሰዎች ይጠቀሙበታል ብዬ ስለማስብ ነው ይሄን ማወራው። ለኔ ሁለቱ ያረጉ ዲስከሽን ሞር እንደ ቴራፒ ዲብሪፍ እንደማረግ ነው። ተናገረች ውስጥ አወጣላት ዛትስ ሪሊ ጉድ። እሱን ቀርጾ ፖስት ማረግ ካውንስሊንግ ላይ እንኳን ለፐብሊክ ሊወጣ ያ የሰማው ሰው ራሱ በጣም ኮንፊደንሻል መሆን አለበት፣ በሚስጥር መያዝ አለበት። ራቷ በጣም ጎበዝ ናት፣ ጀግና ናት። ማለት አዌርነስ መፈጠሩ ራሱ አንድ በጣም ትልቅ ነገር ነው። ይገባኛል የሆነ በጣም እሷ ተረድታ ወይም ደግሞ ከእናቷ ጋር ተታርቀው እናቷም አሻሽላሉ ብላ የሆነ ጥሩ ሃፒ ኢንዲንግ እንዲፈጠር መጠበቁ የሁላችንም ፍላጎት ነበረ። ቢሆንም ግን የፕሮግራሙ አዘጋጆች ያን ሞክረው ማድረግ ካቃታቸው አዌርነስ መፈጠሩ ራሱ አንድ ትልቅ ነገር ነው። አንቺ ራስሽ ብለሻል ብዙ ኮመንት ላይ እንደዛ ነገር ላይ እየሄዱ ያሉ ሰዎች አሉ፣ ብቸኝነት የሚሰማቸው እኔ ብቻ ላይ ለምን የሚሉ ሰዎች። ይሄ ነገር ሌላ ሰው ወጥቶ እንደዚህ እኔ ላይ ሃፕን አድርጓል ብሎ መናገሩ ራሱ ብቸኝነት እንዳይሰማቸው ብቻቸው እንዳልሆኑ ራሱ አንድ ትልቅ መፍትሄ ያለው ነገር ነው እና ያ ራሱ። ስለዚህ ቤተሰቦች ይህን ቪዲዮ መስራታቸው መልቀቃቸው በጣም ልክ አይደሉም፣ አልሰሩም፣ እኔ አልስማማበትም። የእናንተን ማሰብ እስኪ ሽንኩርቱ ታከሰር ኮመንት ላይ አሳውቂ። በጣም አሪፍ በጣም አሪፍ። እንደዚህ አይነት እንደውም ቴራፒውቲክ የሆኑ ብዙ ኤፒሶዶች በተለያየ ዘርፍ ላይ ያሉ ጀስት ፓረንት ቻይልድ ሪሌሽንሽፕ ብቻ ሳይሆን በተለያዩ ዙሪያዎች ላይ ብዙ መወራት ያለባቸው አዌርነስ መፈጠር ያለባቸው ነገሮች አሉ በተለይ ኢትዮጵያ ላይ እና እንደዚህ አይነት አዌርነስ አሉ መባላቸው ራሱ አክኖሌጅ መደረጉ ትልቅ ነገር ስለሆነ እንደዚህ አይነት ፕሮግራሞች ይሰሩ፣ በጣም አሪፍ ናቸው። She spoke up, so that's really good. መናገሯ በጣም አሪፍ ነው፣ ግን መናገሯ ለፐብሊክ በምን አይነት መልኩ አፌክት እንደሚያረጋት ነገ ኮቺ ልጅ ቤተሰብ ይኖራታል፣ ልጆች ትወልዳለች፣ ልጆቿን ታናሽ እህቷን በጣም ነው አፌክት የሚያረጋት። ቤተሰቦቿ አሉ ደግሞ ከዛ በኋላ አባቷ ዊ ዶንት ኖ እናቷ አለች። ላይክ ይሄን አስባችሁበታል ወይ? አንድ ፕሮግራም ስትሰሩ እንዴት ነው ይሄ ኢንተርቴን ያረጋል ወይ ወይስ ይሄ ትምህርት ያስተላልፋል? ምንድን ነው ማስተላለፍ የፈለጋችሁት? ለእኔ ክሊየር ስላልሆነልኝ ነው። ምንድን ነው ማስተላለፍ የፈለጋችሁት በዚህ ቪዲዮ? ኮንቴንት አለቀባችሁ? ኮንቴንት ካለቀባችሁ ጀግና ቲክቶከሮች አሉ በጣም ብዙ። ሉክ አት ኦል ዲስ ፒፕል። እነሱ ቅጠሯቸውና እነሱ ኮንቴንት ይስሩላችሁ። አዘርዋይስ ግን ለወጣቶችና ለህፃናቶች ፕሮግራም መስራት ከፈለጋችሁ ፓረንቲንግ ላይ የሚሰሩ ጀግና እናቶች አሉ፣ ስለ ፓረንቲንግ ማስተማር ትችላላችሁ፣ ፕሮግራም ስሩ። ወጣቶች ላይ ስለ ስትረስ፣ ስለ ዲፕሬሽን እሷን ብዙ ስታወራ የነበረው ነገር ነው። በጣም ልክ ናት፣ ጀግና ነሽ። እንደሱ አይነት ፕሮግራም ስሩ። ለህፃናቶች ከእናቶቻቸው ጋር ያላቸው ኮሚኒኬሽን የኛ ኢትዮጵያኖች ይቅርታ አይጠይቁም ቤተሰቦች። ዋይ የእነሱ ይቅርታ መጠየቂያ መልክ ወይ እንትን ልግዛልክ ወይ እንትን ቦታ ልውሰድክ ነው የሚሉት፣ ይቅርታ እንኳን አይጠይቁም። እና ቅጣት ሲቀጡ ራሱ የራሳቸውን እንትን መወጫ ነው። ላይክ በጣም በከባድ ነገር ፊዚካሊ አቢዩዝ ያደርጋሉ። አሁን ችግሩን አድረስ ካደረግ ነው ይህ ችግር እንዳለ ከተማመንን ይህ ነገር መሰራቱ እሱን ፊክስ ለማድረግ አንድ ስቴፕ ወደፊት ነው ብዬ ነው ማሰበው። እሷን አፌክት ያደርጋታል። እሷ ኦልሬዲ በሲቹዌሽኑ በጣም ሀይሊ አፌክትድ ሆናለች እና እሷ ካለፈችበት መንገድ ተነስታ ደግሞ ብዙዎችን መጥቀም ከቻለች፣ ብዙዎችን ኮንፈርት እንዲሰማቸው ማድረግ ከቻለች በወደፊት ህይወቷ ምን ኮርታ በውስጧ ደስ ብሏት የምትኖርበት ነገር ያ ነው እንጂ ማንዳ ቤት አለ ወይ ሲባል ኦኬ ሽምግልና ነው ምን አለ ቤት እግዚአብሔር ነው ግን አለው። አሪፍ መልስ፣ አሪፍ መልስ። የማታውቁ ሰው ያዘዘው ምግብ መብላት ኢትዮጵያ ፍቅር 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 ሰዎች እና ገጨት ተጨምሮ በጣም ነው የሚጣፍጠው። የምን አልጨው ይጣፍጣል። ቅድም ቀዩ ነበር የቀመስኩት። አይሻ ለሁለት የአያት ጀምር በቃ እሺ ይዤ ነው እዛ ጋር ብላ ክፈሉ
ይቀርበሉን ይቀርበሉን እኔ ግን በጥፊ እስክትመቷት እየጠበቅኩ ነበር ለማንኛውም ፕራንክ ተደርጋችኋል ምግቡ ተከፍሏል ያበደ ሚገርም ሚገርም ለመዱ ባላችን አይገባም ሰርግያራ አንድ አይደናገጡ በር ላይ አገቡ ማለት አንድ ልጅ ትውል ይሰራል እዚህ Eddie, can't wait for your baby. Bali, you get a salad. Aramis, this is it. And I go out. ቢዚው ቢዚው ግራ ገብቶታል እንዴ ጋሽ ምን ይወለ ነው ሰላም ሰላም ፎድ ማለት አንተ ነህ? አዎ። ከዚህ በኋላ ለአንድ ወር ብቻ ነው የምቆየው። ይሄ ቤት ስለከፈልኩበት ልቀቃለሁ። አንድ ወር ብቻ ነው የምትቆየው። ይሄ ቤት ስለከፈልኩበት ያመት ከፍዬበታለሁና ከአንድ ወር በኋላ ትለቃለህ። ማለት ቤቱን ለቀቀው። አዎ ካከራዩ ጋር ወርቼ ነበር። እና ትለቃለህ። ከአንድ ወር በኋላ ትለቃለህ። ልጆቼ ዳግም ገዛበት ከተስለቀቀው አዎ ትለቃለህ አይ አውርተን ጨርሰናል ከሱ ጋር ያው ከአንድ ወር በኋላ ቤት ትለቃለህ ቢስሚላህ ረህማን ረሂም ስጋ ከነፍስ ይላቀቃል ይሄ ኖርማል ነገር እኮ ነው እንደዚህ የሚያነጋግር ነገር አይደለም ዛሬ ወር ነው ያልከኝ አዎ የዛሬ ወር እንግዲህ የነገውን ብርሃና ነያት አይ ዋልታ ብቻን ለጠራው እና እንዳልኩ ነው አሁን ትሄዳላት አይ ሚያጣላ ነገር እኮ አይደለም ከሱ ጋር ወርተን ጨረስነው ነገር ለምስ ከሰገይ ለቀቅ አራስ ጥየቃ አንተ ጉድ እኮ ነው በእናት ምን ምንድነው ወለደች የሚባለው እና ነው ሚስት አው ወለደች ወለደች ሀገር ሙሉ እኮ ስላንተ ሚስት እኮ ነው የሚያውቁት አው ታቃለህ አቃለሁ ፈጣሪ ቋጠረውን ራሱ ነው የሚፈተው ማንንም ሰው አይችልም ያጋገር አንደኛ ነው የሚል ሰው አይችልም መፍታት አንተ አጃት ጠጣ ሳሽቀብት ግን ለአጃ እንደማይመስል አንተ ልብን ልብን ማንንም አያስቆም የሚያደርገው ዘጠጣ ሲበናተ አንተ እሚገርማጀ ማን ያፈልው አንተ ነህ አንተ ምገርማጅ ቆንጂዬ ምን ለማለት ፈልገ? ረበለው ረበለው ምን ለማለት ፈልገ? እኔ ምለ ማን ነው ምንድነው ወለደችው? ወንድ ወንድ ወለደች? ወንድ ወለደች? ይሄን ፍት አንተን ፍት ደገመች ማለት ነው? ምን ለማለት ፈልገ? ይሁን ችግር የለም ችግር የለም አንተ መስሎ ልጅ ነህ ይሁን ባይሁን ብር ልሰጥ ነበር የመጣው ታጃ ጠጥቼ በባዶ አልሄድም እንካ ሊሆነ ነገር ይሆናል 3 ብር ፈጣሪ አሳድግልህ ብቻ 3 ብር አንድ ብር ጭቋጃ በቃ አልዲሮ እንግዲህ የደሃ ብሎክ ክፍል 2 ታኩር ተመልሳለች ተጀመረ ዛሬ እንግዲህ በባዱዳችን ነበር የወጣነው ግን ተመስገን ነው ትናንት ያመጣ ከዳን ምረ ስለሆነች ጓደኛዬ መጸበልት ተጠርተናል በእንጀራ ለስለሚሆን ብዬ ሆዴን አጸዳዳሁኝና ቀጥታ ወደ ጓደኛዬ ቤት አመራው ከዛ የሆነ ጻን ልጅ አገኘሁ ወንድ ምን ቁርስ ልበላ አንተ ቁርስን በልታ በባዶ ወድ ልብ በላይ ነው ያረር ዘይ ብዬ ተከጥየ ወደ ዘይ አርኩኝ ከዛ ጓደኛችን ቤት አንኳኳን ጀለስቃ ተቀበለች ማለት አይ ይሄማ በእንጀራ ነው አልኩኝና አምስት ቁርጥ ነው መበረምች በአምስት አይነት ወጥ ፏ ብዬ ወላለሁ ቀመን ብዬ እናተ ደግሞ የማይጠግብ ልጅ መጣ ብላ እንዳታማር ዝቁጭ ብዬ ልጠብቅ አንተ የፈጠነና ብዬ ይሰቁስ ጠብቅ ጀለስ ምን ይዞ የሚመጣ ጥሩ ነው ዳቦና ጠላ ይዞ አልመጣ መቼም አክብሮ ጠርቶኛል ብዬ ፊቴን ክስክስ አድርጌ እኔ ከሄደን የሚያስቁኝ ከዛ ሶስት ዳቦ ሳነሳ
አንዱን ቁጭ አርገል ሌላ ሰው ማይመጣ መሰለህ ብሎ አንዱን ቁጭ አስደርገኝ ሁለቱን ያስቆኝና ጠላዬን አስቀደው ከዛ አንዱን ከጠጣው በኋላ ውስጥ ውስጥ ሌላ ነገር ተፈጠረ አይ ጠራውና በል ድገመኝ ድገመኝ አልኩኝና እርጎርጎ የሚል ጠላ አልኩኝና ድገመኝ ሁለተኛው እንደጠጣው ሌላ ታሪክ ውስጥ ገባው ማለት ጠራውትና ጓደኛዬ አቀማል ስለ አንተ ልክስክስ ያክብሬ ጸበል በጠራት እጅ ቤት አርቆ ብሎ ዶላ ሲፈልግ እኔ ወንድማችሁ እብስ ብያለሁ ከዛ ሯሩጦ በሩ ላይ እንደደረስኩ ውርውር ሲያደርግ በሩን ዘግቼ ለትንሽ ተረፍኩ ሳረኩና መለኩኝና ዞር አልኩና አይለፍላችሁ ቀጣይ አመት በቆሎና ውሃ ደግሱ እናንተ የጎረቤት አሲዳን ብዬ እነሱ ታርቢ ወደ ዳቦ ይንጂ ወደዛ ሲሄድ የሆነ ህፃን ልጅ ብር ይዞ አገኘው ወንድም ወንድም ናናናና አስኩና የምን ብር ነው ስለ አረ ማስተር እድል ክፍል ብሎ ይነሱ ላይ አንጣውን ይከፍልላችኋለሁ አንተ እቺ ዳቦ ይብላ ሄድ እሺ ነው ወንድም ዋበልኩኝና እየሳቁኝ ብር ይንጂ ቆጠር ቆጠር ዛረጋ አረ ታክል አረ እሺ ለመንሰሩ ነው እቺ ሙዱ ነው አልተመቸች ባለፈው ብስኩት የሰፈሩ ልጆች በቃ መሯቸው አንዴ ሲያድጉ ግን እንዳጫውት ተገኛልኩኝና ወደ ዙቅ ከዛ ዳቦ ነበረች ጁሴን ገዛሁኝ ከዛ ካርዲን ገዛሁኝ ሃይ ይብይ ካርዲን ሸርገ የበላውኝ ወራታች ይርኩ እንዳለ የሰፈር ጉሎች አላዙኝ ናሉኝና ከዛ አንደኛው ጁሴን ተቀበለኝ አንዴ ዳቦን ገና እንኳን እንደ ነበር የጎረሱ ከዛ ምን ይዛል ብሎ እኪሴ ለገባስ ሲልከኝ ማልሰጥም ይይ ቀረደርኩ በሩ እሺ ቲክቶክ ቤተሰቦች መጣናል ማለት ነው ዛሬ እንደተለመደ ፍርስ የሚያረቀል ይዘላችሁ የመጣነ እኔ ቢርሴ በርገር አቀበጥና ማርቲኔ ማንቸንና እሺ ቃላችን ጀምሯል ማለት ነው እዚህ ቤት ክለብ ሳንድዊች አለ አረ ክለብ ሳንድዊች የለንም እና ግሮሰሪ ሳንድዊች ነው ያለ እዚህ ቤት ሰብስክራይብ አድርጋችኋል ከተኛችሁ በኋላ ብርድ ልብስ ለብቻው የሚለብሰው ወይም የሚገፈው ማን ነው አይዮ አንጋፈፈም ባንድ ላይ ኖር ማለት ተቃቅፎ ስለምንተኛ ከቤተሰቦችሽ መጀመሪያ የተዋወቀው ማን ነው ቤተሰቦች ጋር ወሰድኩት ቤት ስትወስጂ መምረሽ ወሰድሽ ምን ላገባኝ አሁን ማደኝ ነው ነው እና ቼ ነው ባሬ ብለሽ ወሰድሽ ከዚህ ማግሌክ ሲላክ ነው ያወቁስ እንደዛ እንደው ተቃልጠረጠሩም ነበር አያቴ የመጀመሪያ ቀን ሲመጡ እግራቸውን አጥበው ምናምን ነበር እና እሱ ነበር ያጠባቸውና አይ ወንድ ልጅ የሆነ ነገር ካልፈለገ እንደዚህ አይደለም አይ ገብቶሻል እቺ ጠጋጠጋ ልጅን ለማንሳት ነው እቺ አሪፍ ቲፕ ነሽ ለወንዶች ሽንኩርት ከሷ ጋር ምን አጋተተ መኪና አለ ወይስ የለም ነው እሷ አዛ ነው ከሷ ጋር ትከራከር አያትዬው ንግራቸውን ጠበደ በቃ አለቀ ዘጋ ማለት ጥሩ በኋላ ያንተ ነች ሃኒ አም ሆም ሞሪ ዝምበ ይሄ ጫማ የማን እኔ ሳላክ ሰው ማስመጣስ ጀመረ ሴት እየመጣ ምን ሳላክ የማን ይሄ ጫማ ንገረኝ ምንድነው የማን ይሄ ጫማ የማን ነው ይሄ ማን ፖል ማታ ማታ አስቀይር ማርገው እኮ ነው ቆመት ስለማይደርስ ማሪ ጭስ ወጫ ያጣብለ በቃ ትማላ ክፍል 2 አያ አያ ሻና ባጠሚና ኸይን ባብራዘ የውለ ወንድመና ባይ አታሃንዴ ጠሚን እኮ ይለካለሁ አረ ይውለ ባይ አታሃንዴ ባ አታኸኝ ዘይ ማአለ ሽኩርቱታ አዲስ ኮላችሁ ሰብስክራይብ ምግባር ካይተረሲው እናቴን የሚያናዱ 8 ነገሮች እናቴን የሚያናዱ 8 ነገሮች አንደኛ ከቤት ሰውጣ አዎ አዎ ሁለተኛ ከቤት ሰውጣ ሶስተኛ ብዙ ሰበላ አራተኛ ምግብ ሰበለ ማስከር ዘገት ነው ባይ አምስተኛ ብዙ ሶስተኛ አዎ ስድስተኛ ሳልተናስከ ሳተያ ሲከ ሰባተኛ መልስ መልስ ሰባተኛ መልስ አመልስ ስምንተኛ ዝም ስል ለዚህ ሁሉ በፊት በጣም አሪፍ ፍቱን መዳኒ ተቃማጣ ቃማጣ ቃጠብላት እንደዚህ ሁሉ ስምንቱም ችግሮች ቅርፍ ከህይወት ሰሞኑን እንግዲህ አንድ የሶፊያ ሸባባው ቪዲዮ ከዛሬ 3 አመት በፊት ምናምን የለቀቀችው 2021 ላይ ጋሚ ቫይራል ሆኖ የተለያዩ ሶሻል ሚዲያዎች ላይ መነጋገሪያ ሆኖ ነበር እንዲሁም ደግሞ ያ ቪዲዮ አሁን ላይ እንደሰራችሁ ተደርጎ በጣም መነጋገሪያ ሲሆን ነበር መሳቀና መሳለቅ ያደረጋችሁኝ አይደለም ዛሬ ደግሞ ስትሞቱ ዛሬ ደግሞ የሽንፈት ሲመጣ ለምንድነው ተነስተሽ መንፈሳዊ ሰው አይደለሽም ወይ ስለ ሰላም ለምንድነው ማትናገሪው እንደዚህ ትግራይ ለምን ተገደለ ብለሽ ለምንድነው ማጮኸው ጮህ ያለው አንተ በምትፈልገው መንገድ ስላልጮኩ ነው ሶፊያ ሽባባው በህይወቴ እውነቴን ነው እኔ አልመኝልሽም በርግጥ ነገር ግን እያየሁሽ ያበች ጥሩ አይደለም ያለሽ ውስጥሽ ኃይለኛ ፍርስትሬሽን ይታያል የእውነቴን ረፍት አድርጊ
ሰዎች እኮ አንዳንድ ጊዜም እኮ ያሳብዳሉ በራስሽ ግን ሰላም ያጣሽ ሴት ነሽ የእውነቴ ነው ለዚህ ነው አንዳንድ ሰዎች የእግዚአብሔርን ቃል ማወቅ መታደል ነው መጀመሪያ ነገር ግን የፈለገ እግዚአብሔርን ቃል ብታድጊበት የእግዚአብሔርን ቃል እየበላሽ የእግዚአብሔርን ትምህርት እየሰማሽ ብታድጊ የሚያሳዝነው አንቺ ብትፈልጊም ፈጣሪ ካልፈቀደ ትርጉም የለው ሁሉንም ያውቃል የእግዚአብሔርን ቃል እና ቃልን የሚሉ ሰዎች ሁሉ በፖለቲካ ተጠምደው የሚያወሩት ነገር ሁሉ ትክክል ስላልሆነ ቃሉን ስለሚያውቁት እየታመሙ እያበዱ እየጨለሉ ስለዚህ በምን እድሌ የፈጣሪን ቃል ካገኘው ቃሉን ብቻ ሳይሆን የሱን ደግሞ እሱ እንዲመርጠኝ ነው እንጂ ወደሱ መጸለይ መታደል እኮ ነው እውነት እዚህ ድረስ አውቃችሁ ወደሱ መቅረብ ይቀላችሁ ነበር መለመን ብቻ ነው ቃልን አውቃለሁ ያንተ አርገኝ ብሎ ለእግዚአብሔር መጸለይ ነው ነገር ግን ቃሉን አውቃችሁ ስትዘላብዱ መሄጃ አጠፋችሁ አሁን ሚዲያ ላይ እናንተ ናችሁ መጀመሪያ ላይ ያየነው ቪዲዮ ነበር በጣም መነጋገሪያ ሆኖ የነበረውና ለሱም ቪዲዮ ምላሽ ነው ብዙ ሰዎች እየዘጡ የነበረው ግን ቪዲዮ አሁን ላይ ሰራችሁ አሁን ላይ ተቀረጸ ወይ ማሁን ላይ ተለቀቀ ሳይሆን እንዳልኳችሁ የዛሬ 3 ዓመት በፊት የወጣ ነውና ብቻ እንደዚህ አስተያየት ለመስጠት ከመቸኮላችን በፊት መጀመሪያ ብናጣራና የቪዲዮ መቼ ነው የወጣው ምንድነው ኮንቴክስቱና የመቼ ነው የሚለው ነገር ማጣራት በጣም ወሳኝነት አለው የዛሬ ቪዲዮ ይመስል ነበር ሽንኩርቱታ አሪፍ ቆይታ ነበር እስከዚህ ድረስ ካላችሁ ሁላችሁንም ወዳችኋለሁ ከበሩልኝ እስከዚህ ድረስ ስላያችሁ በቀጣይ ቪዲዮ አገኛችኋለሁ ይመቻችሁ